የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነት ዙሪያ የወጡ አሁና አጫጭር መረጃዎችን እየምትሰም ይሆናል ፑቲን የዩክሬን ጦርነት ከናዚ ጀርመን ጦርነት ጋር ተመሳሳይ መሆኑን ገልጸዋል አሜሪካና ተባባሪዎቿ ሩሲያን ለመውረር ፍላጎት እንዳላቸው ተገልጿል የጦርነቱን አቅጣጫ ለመቀየር ምዕራባውያን ደበቅ ስምምነት መድረሳቸውን የምዕራቡ ወታደራዊ ምንጮች ገልጸዋል ሩሲያ ዩክሬን ላይ ሚሳይል እንደ ዝናብ ማዝነቧን ቀጥላለች የኬ ባለስልጣት የሞስኮ ጥቃት ታይቶ የማይታወቅ ደረጃ ላይ መድረሱን ገልጸዋል ሩሲያ ጦርነቱ በቀጠለባቸው ግንባሮች ሁሉ ወደፊት እየገሰገሰች ትገኛለች ቪላድሚር ፑቲን የሩሲያ ኃይሎች ለምዕራባውያን ታንኮች የማይበገሩ መሆኑን ገልጸዋል ሩስ ያለ ምራባውያን የውጊያ ተሽከርካሪዎች ብቻ ሳይሆን ለሁሉም አይነት መሳሪያዎች ምላሽ የመስጠት አቅማላት ብለዋል ቮልዲሚ ዘኔስኪ ቃል የተገቡ ታንኮች በቶሎ እንዲላኩና ተጨማሪ ሚሳይሎችም እንዲቀርብላቸው በድጋሚ ተማጽነዋል የዩክሬን ጦርነት እየገሰገሰ ሲሄድ የሩሲያ ኃይሎች ተነሳሽነቱን መልሰው ማግኘት ይችሉ ነበር ተብሏዋል አዲሱ የዩክሬን መሳሪያ ሩሲያን የወደፊት ግስጋሴና ከፍተኛ ጥቃት ያስቆማል ተብሏል እነዚህን እና መረጃዎችን በዝርዝር የምትሰም ይሆናል ፑቲን አሁን ከዩክሬን ጋር እየተካሄደ ያለው ጦርነት ከናዚ ጀርመን ጋር ከተደረገ ውጊያ ጋር አነጻጽረውታል የሩሲያው ፕሬዝደንት ቪላዲሚር ፑቲን የዩክሬን ወራ ከናዚ ጀርመን ጋር ከተደረገ ውጊያ ጋር አመሳስለው ገልጸውታል በስታሊንግራንድ ጦርነት የሶቪየት ድል ሰማንያኛ ዓመት ክብር ባልን ለማክበር ባደረጉት ንግግር በድጋሚም የናዚ አደጋ በሀገራቸው ላይ መደ ደቀኑን ገልጸዋል ፑቲን እስከ 1961 ድረስ ስታሊንግራድ በመባል በሚታወቀው በቮልግ ግራድ ባደረጉት ንግር ላይ ዩክሬንን ለማስታጠቅ በመርዳታቸው ጀርመንን አጋልጠዋል የኒውክሌር መሳሪያዎችን ጨምሮ መላውን የሩሲያ ጦር መሳሪያ ለመጠቀም ዝግጁ እንደሆኑ ገልጸዋል የናዚነት ሪዮት ዓለም በዘመናዊ መልኩና መገለጫውን እንደገና የሀገራችን ደህንነት በቀታ አደጋ ላይ የሚጥል መሆኑ ያሳዝናል ሲሉ ፑቲን ለጦር መኮኖችና ለአካባቢው አርበኛና ወጣት ቡድኖች አባላት ተናግረዋል የምዕራባውያኑን የ ጋራ ጥቃት በተደጋጋሚ ማስወገድ አለብን በጣም የሚደንቅ ነገር ግን እውነታ ነው ብለዋል መስቀሎች ይዘው በጀርመን ሊዮፓርድ ታንኮች ላይ እንደገና ስጋት እየተፈጸመብን ነው በማለት ተናግረዋል የሩሲያ ባለስልጣናት ከአንድ ዓመት ገደማ በፊት የሩሲያ ኃይሎች ዩክሬን ከገቡበት ጊዜ አንስቶ ከናዚዎች ጋር ከነበረው ትግል ጋር ተመሳሳይነት እንዳለው ሲናገሩ ቆይተዋል የሶቪየት ህብረት ክፍል የነበረችውና በሂትለር ኃይሎች እጅ ከፍተኛ ውድመ ተደረሰባት ዩክሬን እነዚህን የሩሲያውያን ወቀሳዎች አትቀበላቸውም ተብሎ ታንሊን ግራድ በ1942 የሶቪየት ቀይ ጦር ከአንድ ሚሊዮን በላይ ሰዎችን በማሳጣት የጀርመንን የወራ ሰራዊት በመስበር በሁለተኛው የዓለም ጦርነት ወቅት ደም የፈሰሰበት ጦርነት ነበር ፑቲን የስታሊንግራድ ጠባቂዎች መንፈስ እንደሆነ በመግለጽ ሁለተኛው የዓለም ጦርነት የህዝባችን የማይጠፋ ባህሪ ተምሳሌት ሆኗል በማለት ሩሲያ ዩክሬንን ታሸንፋለች ብለው ያስቡበትን ምክንያት አብራርተዋል ጀርመንን ጨምሮ የአውሮፓ ሀገራት ወደ አዲስ ጦርነት የሚያስገቡ ከሩሲያ ጋርና በጦርነት ሜዳ ላይ በሩሲያ ላይ ድል እንደሚቀናጁ ይጠብቃሉ በማለት ከሩሲያ ጋር የሚደረገው ዘመናዊ ጦርነት ለነርሱ ፈጽሞ የተለየ እንደሚሆን አይገባቸውም ብለዋልም ታንኮቻችንን ወደ ድንበራቸው አንልክም ብለዋልም ግን ምላሽ የምንሰጥበት መንገድ አለን በጦር መሳሪያ በታጠቁ ተሽከርካሪዎች አጠቃቀም አያበቃም ብለዋልም ሁሉም ሊገነዘቡት ይገባል ብለዋልም የቀድሞ የሀገሪቱ ፕሬዚደንት ድሚትሪ ሜድቬዴቭ የሩስ የጦር መሳሪያ አምራቾች በ2023 ኃይሎቻቸው በዩክሬን ላይ አሰቃቂ ሽንፈት እንዲደርስ ለመርዳት የሚያደርጉትን ጥረት እጅግ እንዲጨ ምሩ ከተናገሩ በኋላ የፑቲን የተሸናፊነትና የመፍራት ስሜት መጣ ሲሉ የምዕራቡ ሚዲያዎች አስነብበዋል የጦር ሰራዊታችን በየጊዜው የተለያየ አይነት ሚሳይሎች ሙሉ በሙሉ ያገኛል ብለዋል የኃይል የደህንነት ምክር ቤት ምክትል ሊቀመንበር የሆኑት ሚስተር ሜድቬዴቭ በማኅበራዊ ሚዲያ ላይ በሰፈሩት ጽሑፍ ላይ እንደገለጹት የሁሉም አይነት ወታደራዊ መሳሪያዎች አቅርቦት በ 203 በከፍተኛ ሁኔታ ይጨምራል ወታደራዊ ተንታንሽ ከሞስኮ ባለፈው የካይት ወር ከወረችበት ጊዜ አንስቶ ዩክሬንን በሚሊዮን የሚቆጠሩ የመርፍ ዛጎሎችና በሺዎች በሚቆጠሩ በማምታቷ አንዳንድ ወታደራዊ ቁሳቁሶችን ልታጣ እንደምትችል ተናግረዋል በሞስኮ የሚገኙ ባለስልጣናት እነዚህን አባባሎች ከመካድ በላይ በዩክሬን አሁንም ድረስ ልዩ ወታደራዊ ቀዶ ጥገና ብለው የሚጠሩትን ስራ ለመፈጸም የሚያስፈልጋቸው ሀብት በሙሉ እንዳላቸው ይናገራሉ የዩክሬን ፕሬዚደንት ቮልዲሚር ዜሌንስኪ ሐሙስ በኬቭ በተደረገ ውይይት ላይ የሞስኮ ኃይሎች በምስራቅ ዩክሬን ጥቃታቸውን በመጫንና በፊተኛው መስመር አቅራቢ ሩሲያ በምትገኘው በክራማቶርስ ከተማ ሚሳይሎችን በመተኮስ በሩሲያ ላይ ተጨማሪ ቅጣት ወይን ማዕቀብ እንዲመጣ አሳስበዋል አንድ ሚሳይል ማታ በክራማተርስ አንድን አፓርታማ ህንጻ በማፍረስ ቢያንሶ ሰዎችን ገድሎዋል አስራ ስምንት ሰዎችን አቁስሏል። ሩሲያ ደግሞ ሐሙስ በአካባቢው በአሜሪካ የተሰሩ ሮኬቶችን እንደ መታች ገልጻለች ይህ በእንድያለ የዩክሬን ጦርነት እየገሰገሰ ሲሄድ የሩሲያ ኃይሎች ተነሳሽነቱን መልሰው ማግኘት ይችሉ ነበር ተብሏል ምዕራባውያን ታንኮች ገና ኬቭ ስላልደረሱ የሩሲያ ኃይሎች በጸደይ መጀመሪያ ላይ ከዩክሬን ተከላካዮች የተሻለ ሁኔታ ላይ ሊሆኑ ይችላሉ ተብሏል በጥር ወር መጨረሻ አካባቢ በደቡባዊ ዶንባስ የምትገኘ ሰራተኛው ቡሌዳር በተባለች ከተማ ዙሪያ በሩሲያ አዲስ ጥቃት መደረጉ የሞስኮ ሰራዊት ወሳይና አስተማማኝ ያልሆነ የጸደይ ወቅት ከመምጣቱ በፊት ይበልጥ ብቃት እያገኙ መምጣታቸውን ያሳያል ተብሎአል የሩሲያሎች ዩክሬናውያን ለውራት ምሽት ሲቆፍሩበት በቆዩባቸው የአካባቢ ሜዳዎች ላይ ገና ጉልህ ትርፍ አላገኙም ይሁን እንጂ በሰሜን ምስራቅ 7 ኪሎ ሜትር ርቀት ላይ በምትገኘው በባክሙት ላይ በዋግነር ቡድን መሪነት ከተመራው ጥቃት ጋር በተያያዘ የሩሲያሎች በሁለተኛው ነጥብ ላይ ወደፊት ለመግፋት እየሞከሩ መሆኑ ተገልጿዋል የዩክሬኑ ፕሬዚደንት ቮልዲሚ ዜኔስኪ የሩሲያ ጥቃት በዚያ አካባቢ ፍጥነቱ ጨምረዋል ብለዋል በሌላ በኩል አዲሱ የዩክሬን መሳሪያ ሩሲያን የወደፊት ግስጋሴና ከፍተኛ ጥቃት ያስቆማል ተብሏል አሜሪካ አዲስ የረጅም ርቀት የጦር መሳሪያ ወደ ዩክሬን ለመላክ ወስናለች የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከሩሲያ ጋር ለአንድ አመት የቆየው ግጭት በስተጀርባ ጥልቅ ጥቃት ሊፈጥሩ የሚችሉ ሮኬቶችን ለማግኘት ላቀረቡት ልመና መልሰታለች አሁን የሩሲያ ኃይሎች ከሁኔታው ጋር መላመድ ወይንም ከባድ ኪሰራ መጋፈጥ ያስፈልጋቸዋል አዲሱ መሳሪያ አነስተኛ ዲያሜትር ቦምብ ጂኤልኤስዲቢ የዩክሬን ወታዶች በአሁኑ ጊዜ በዩናይትድ ስቴትስ በሚቀርብ ከፍተኛ ተንቀሳቃሽ አርትለሪ ሮኬት ሲስተም ሂማርስ ሮኬቶች ሊደርሱባቸው ከሚችሉባቸው ሁለት እጥፍ ርቀት ላይ ኢላማዎችን እንዲመቱ ያስችላቸዋል በመጪው የጦር መሳሪያ እርዳታ ጥቅል ውስጥ እንደሚጠበቀው ከተካተተ የ150 ኪሎ ሜትር ጂኤልኤስዲቢ የሩሲያን አቅርቦት መስመሮች በሙሉ ከሀገሪቱ በሰምስራቅ እንዲሁም በሩሲያ ቆጥ የነበረችውን ክሬሚያን ክፍል ማግኘት ይችላል ይህም ሩሲያ የእርዳታ ቁሳቁሶቿን ከጦር ግንባር ይበልጥ እንድታርቅ ያስገድዳታል ይህም ወታደሮቿ ይበልጥ ለአደጋ የተጋለጡ እንዲሆኑና ማንኛውንም አዲስ ጥቃት ለመሰንዘር እቅድ እንዲያወሳስቡ ያደርጋቸዋል የዩክሬን የቀድሞ የመከላከያ ሚንስትር መሳሪያ የሩሲያን ጥቃት በእጅጉ ሊቀንሰው ይችላል ብለዋል ሂህ ማርስ በሁኔታዎች ሂደት ላይ ከፍተኛ ተጽዕኖ እንዳሳድር ሁሉ እነዚህ ሮኬቶች በተከናወኑት ነገሮች ሂደት ላይ የበለጠ ተጽዕኖ ሊያሳድሩ ይችላሉ ብለዋል ጂኤልኤስዲቢ እንደ ትእዛዝ ማዕከል ያሉ ከባድ የመዳረሻ ኢላማዎች ለምታት ያስችላል በጂፒኤስ የሚመራ የመንሽራተቻ ቦምብ ነው ተብሏል ከሂማርስ ጋር ገና አይጣጣሙም ነገር ግን አሜሪካ ለሮኬቶቹ ዩክሬንን አዳዲስ ማኮብኮቢያዎች ታቀርባለች ሮይተርስ ባገኘው አንድ ሰነድ መሰረት ጂኤልኤስዲቢ ከጸደይ 2023 ጀምሮ ለዩክሬን ሊሰጥ ይችላል አሜሪካ በሰኔ ወር ለመጀመሪያ ጊዜ የሂማርስ ማኮኮቢያዎችን ወቅት ወቅ 77 ኪሎ ሜትር ርዝመት ያላቸው ሮኬቶች አቅርባ እንደነበር ተገልጿል ወታደራዊ ጠበብት እንደሚሉት ዩክሬን አዳዲስ የረጅም ርቀት ቦምቦች ወይንም ሚሳይሎች ካገኘች ሩሲያ ቁሳቁሶቿን ይበልጥ ማራቅ ያስፈልጋታል የዩክሬን ወታደራዊ ተንታኝ የሆኑት ኦሌክሳንደር ሙሲንኮ በአሁኑ ጊዜ ከ ኪሎ ሜትር በላይ ርቆ ወደሚገኘው የሩሲያ ወታደራዊ ተቋማት መድረስ አንችልም ብለዋልም። እስከ ሩሲያ ድንበር ወይንም ተቆጣጥራን ወደምትገኝበት አካባቢ መድረስ ከቻን በእርግጥ የሩሲያ ኃይሎችን የማጥቃት አቅም ይቀንሳል ብለዋል ይህም ሩሲያ በጥቅምት ወር በደረሰ ጥቃት ከባድ ጉዳት ወደ ደረሰበት የክሬሚያ ድልድ የጭነት መኪናዎቿን እንድትቀይር ያስገድዳታል ሩሲያ ክሬሚያን እንደ ትልቅ ወታደሮ ሰፈር እየተጠቀመች ሲሆን በደቡባዊ ግንባር ለወታደሮቿ ማጠናከሪያ ትልካለች ብለዋል 150 ኪሎ ሜትር ርዝመት ያለው ሚሳይል ቢኖረን ኖሮ ከክሬሚያ ጋር ያለውን የሎጂስቲክስ ግንኙነት ልናቋርጥ እንችላለን በማለት የአሜሪካን ሚሳይሎች ወሳኝነት አጉልተው ናግረዋል ሩሲያ ሩስ ያፈለገው ቢመጣ ምላሽ የምንሰጥበት መሳሪያ አለን ብላለች የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ